በቃ ተመለስና ካርድ ዘህልኝና مرحبا እሱ ተመለስ ከመጥቶ እኔ እጃላ መጣልሽም ሱቁ ለሱ አይቀርበውም ማዘር ቶሎ እንዲያመጣልኝ ቢይኮ ነው ሀቢብቲ ትንሽ እንጂ በማቅረብም ቢሆን አግዣት ማማ ያቀረበው አይደል አረ በማቅረብም እንኳን ቢሆን አግዣት እንጂ በእናትህ አንተ ያግዛቸው አንድ ሰስፔንስ ያደርገኝ እኔ ስራው ይይ ስለማጣ ይሄን ሁሉ ነገር ይታውቄ ዴላም ክላንታ ከተመቸች ለኔ ስትል ምንም ነገር እንድታደርግ አልፈልግም ብቻ ሰላቷን አስተካክላ ተስገድ እሺ ሁሉ ለሰዓት ላፊ የታኛሽ ስለምታሰልፊውን የሰላት ወቅት እኮ አይጨምርም ወይ በእናትህ እሱን በደም እንደሰማ ስነቃብስ ምክንም ያሽ ነው ወክ ማድረግ እንጂ ቤት መጥረግ አስፈልጊ ነው እንዴ ታዲያ እኔማ እኔ ልጥረግ ብላኝ እኮ እኔ ላግዝሽ ብያት እንጂ ታዲያ በተራ መጥረግ ነው አንድ ቀን እሳቸው አንድ ቀን አንተ ሄሎ ሄሎ ክሪስቲ ወይ ሄሎ ሄሎ ምን ሆነሽ ነው ባሌ እንዴ ባልሽ ምን ሆነ እሱማ ምን ሆነ እንዴ ምን አድርጎሽ ነው ታዲያ አትናገሪም እንዴ ወይኔ ምን ሆነሽ ነው ምን አደረገሽ ቆይ ምን አድርጎሽ ነው ይሄን ያለ ሰው የላትም ብሎ አክስቴ በሶስቱ ፍትሻለሁ ብሎ ከሚታወቀልኝ ምን ለምን ቤቴ ቤቴ አለሽ ብሎ ነው እንጂ እንደ ሰው ዘመዶቼ ጋር ጓደኞቼ ጋር ሊሄድ ልጫወታለሁ ልጅን ብሎ ነው እንጂ ልጅን የሚሰጠው አላህ ነው አንቺ አትሰሪው ነገር አሁን በይ ቀጥ ብለሽ ለቅሶሽን አቁሚና ወደ ቤት ነይ ምን ማለት ነው የራሴን ኑሮ ጀምራለሁ በየትሽ አይደል እንደምመጪው ወላጆቼን ባደጋ ካጣው በኋላ አንቺ ለካፋድሽ ለመግማራ ያበቃሽ ከዚህ በኋላ ግን ሸክም ልሆንብሽ አልፈልግም ስለዚህ ስራ እንዳገኝ ወጣለሁ እዩ አንድ ወንድሜ ልጅ እኔ መሸከም አያቅተኝም ቀጥ ብለሽ ወደ ቤት ነይ ነይ ቶሎ ብለሽ ማልቀስሽን አቁሚና አሁን ተጣልተው ነው ማዬ? አረ የዛሬውማ ይብሳል እጄ። ታዲያ ብናስተርጋቸው ይሻል? ወይ እንደዛ ቀላልማ ቢሆን ጥሩ ነበር ባሁንማ። በሶስቱ እኮ ነው ፈታት። ለነገሩ እኮ ይሄ እንደሚሆን አንድ ቀን የማይቀር ነበር። ተስማምተው አያቁም ሁሌ እንደተጣሉ ነው። እና ምን ይሻላል? እኔ ምን አቃሉ እየመጣች ነው እስቲ ያለው ነገር ሶስት መጣን እንደነላለ መንገድ ላይ ነው። እህል ውሃቸው አልቋል ማለት ነው። አንገም ሰው እንዴት እህል ውሃ አለቀ ብሎ ይጣላል? እብዱ ያይሉ እንዴ? እንደዚህ አይነት ምክንያት ይጣላል? እንግዲህ በሶስቱ ከፈታት ምን ማድረግ ይቻላል? ለሷ ያለው እስኪመጣ ድረስ እኛ ጋር መቆየት ትችላለች። ከኛ ውጪ ማን አላት? እኔ የምለው በሶስቱ ከፈታት በሶስቱ ማስተራቃቸዋል? ሰሙ ደግሞ ምን አነቀለ ነው ትቀልጭ? እኔ አልቀለኩም ካምሬ ነው። ይኸውልሽ ልጄ እኛ ዲን ሁሉን ያሟላ ነው። ሁሉም ነገር ደግሞ አረብ አለው። በሶስቱ መፍታት ደግሞ የተጣላ ነው። ምክንያቱም ሁለቱ መታረቅ ቢፈልጉ እንኳን የፈታች ሚስት ሌላ አግብታ አስካልፈታች ድረስ የፈታተን ባል ድጋሚ ማግባት አትችልም። ወይ ለካ እንደዛ ነው እንዴ ስታሳዝን። ማን ነው? እኔ ነኝ። و
ውብዬ፣ እኔ እናት ምን ብታሰቃዩ ነው ባልሽ ግን በሶስት የፈታሽ? ግቢ። አይዞሽ ደግሞ ወንድ ብሄድ እኮ ወንድ ይተካል። ደግሞ ከፈታሽ ባልሽ እኮ ፎንቃ ይዞሽ ከሆነ ድጋሚ አግብተሽ ብትፈቺ እንኳን እንደሚያገባሽ አክስቴ ነግራኛለች። ውይ አክስቴ እንደዛ አለች እንዴ? ግን እሱ የሚፈልግሽ ከሆነ ነው። ይህን እንደምትጨነቅልኝ አላውቅም ነበር። ያው ከደወልሽ ጀምሮ እኮ ደስታ ራሱ ርቋቸዋል። ግቢ አክስቴ። በዚህ ፍጥነት አሉዬ፣ እንዴት ነሽ? አለን። ቁጭ በይ ልጄ። ደህና ነሽ? አለን አልሐምዱሊላህ። ደህና ነሽ? አይለው። በይ እንግዲህ የሚበላ ላምጣልሽ። በላው አክስቴ። ጠገብኩ እንዴ? የት ነው የምትበይው? ገና ከመንገድ መምጣትሽ አይደለም እንዴ? አይ በልቻለሁ። ለነገሩ ልክ ነሽ አክስቴ። ከቤቴ በሶስት ተፈትቼ የተባረርኩ ሰው ነኝ። እንደሱ ለማለት ፈልጌ አይደለም ልጄ፣ ሆድ እንዳይብስሽ። ገና ልጅ ነሽ፣ ብዙ ነገር ይጠብቅሻል። እንዴ ተነሽ፣ አሁን ተታጠቢ፣ ምግብ ላቅርብልሽ። ምጥ ቡና አፍልቼ ነው ማጠጣሽ። ተነሽ ተታጠቢ እና ይቀልሻል። እንዴ ልጄ ተጫወች እንጂ። እጫወታለሁ አክስቴ፣ የእነሱን ፍቅር ሳይ ደስ ብሎኝ ነው እንጂ የኔ ነው እንጂ። ልጄ ሁሉም ነገር ለከይ ነው፣ ጠንከር በይ። እንዴ ማዘር፣ እንዴት ነው መፋታት ለከይር ሊሆን የሚችለው? የምሬን እኮ ነው። እንዴት መፋታት ለከይር ሊሆን ይችላል? ሀቢቢ አስበኋላ አንተ እኔም ብፈታኝ። አብሽሪ አንቺ፣ ነገራቶች ያው አላህ ባላቸው መንገድ ነው የሚሄዱት። ለኸይር ነው፣ ብዙ አትዘኝ። አብሽሪ። አዎ የኔ ልጅ፣ እሱ ሁሉም ነገር የሚሆነው አላህ ሲፈቅድ ነው። አንቺ ልታዝኝ አይገባም። ገና ልጅ ነሽ፣ ወጣት ነሽ፣ ብዙ ነገር ይጠብቅሻል። እንዲህ መሆን የለብሽም። በዚህ ነገር ተስፋ አትቁረጭ። ውይ እኔ እናት ምን ብታሰቃዩ ነው ባልሽ ግን በሶስት የፈታሽ? እሷ ነች አስጠቃችኝ አክስቴ። አይዞሽ ደግሞ ወንድ ብሄድ እኮ ወንድ ይተካል። ደግሞ ከፈታሽ ባልሽ እኮ ፎንቃ ይዞሽ ከሆነ ድጋሚ አግብተሽ ብትፈቺ እንኳን እንደሚያገባሽ አክስቴ ነግራኛለች። እሷማ ምን ታርግ? ጅል የሆነ ባል ሰጣት። ደግሞ በቅርብ ቀን አሳያታለሁ። ደህና ነኝ። ተጽናናሽ? አዎ ድሜ ላንቺ ተጽናንቻለሁ። ምን እየሰራሽ ነበር? ምንም፣ ከጓደኞች ጋር ቻት እያደረግኩ ነበር። ደስ ይላል። እንደዚህ ካልሆነ እኮ ቀኑ አይገፋም። ቀላል ደግሞ አንቺን የመሰለሽ ቆንጆ ፕሮፋይልሽን አይቶ የሚያልፍ የለም። ኧረ እባክሽ።